የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ዒልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላሂ ነብዳ። የነቢዩ ዓለይሂ ሰላቱ ወሰላም አያት የሆኑት የዐብዱልሙጠሊብ ልጅ የሆነችው ሶፊያ ረዲየላሁ ዐንሃ ከተከበሩት የነቢዩ ዓለይሂ ሰላቱ ወሰላም ሶሓቦች አንዷ ነበረች። ሶፊያ ረዲየላሁ ዐንሃ የነቢዩ ዓለይሂ ሰላቱ ወሰላም አክስት ነበረች። ታላቁ ሶሓባና የነቢዩ አጎት ሐምዛም ረዲየላሁ ዐንሁ የእናት የአባቷ ልጅ ወንድሟ ነበር። ክብርት ሶፊያ ረዲየላሁ ዐንሃ ሓሪፍ ኢብኑ ሐርብ ከተባለ ሰው ጋር ጋብቻ መስርታ አንድ ወንድ ልጅ ወልዳ ነበር። ሓሪፍ ከጥቂት ጊዜያት በኋላ ሕይወቱ በማለፉ አንድ የኸዲጀቱል ኩብራ ረዲየላሁ ዐንሃ ወንድም የሆነ ዐዋም ኢብኑ ኹወይልድ የተባለ ሰው አገባች። ከእርሱም ዙበይር የተባለ ወንድ ልጅ ወለደች። ዙበይር ገና ወጣት ሳለ አባቱ ዐዋም ከዚህ ዓለም በሞት ተለየ። ሶፊያ ረዲየላሁ ዐንሃ ገና ወጣት ብትሆንም ከእርሱ በኋላ ሌላ ባል ሳታገባ ዕድሜዋን ሙሉ ጨረሰች። ክብርት ሶፊያ ረዲየላሁ ዐንሃ ልጅዋ ዙበይርን በጥሩ ሁኔታ ነበር ያሳደገችው። ጀግናና ፍርሃት የለሽ ወታደር እንዲሆንላት ከማሰቧ የተነሳ አዘውትሮ ከባድ ሥራ እንዲሠራና ከባድ ቅጣትም ትጥልበት ነበር። አንድ ወቅት አጎቱ ነውፈል ድብደባዋ በጣም ስላስፈራው እስኪሞት ድረስ ልትደበድቢው ትከጃለሽን? ሲል በቁጣ ጠየቃት። ልጁን ከመደብደብ ይከለክሉት ዘንድ የጎሳዋ አባላትን መጠየቁ አልቀረም። ክብርት ሶፊያ ረዲየላሁ ዐንሃ ልጇን እንደምትደበድብ ሰዎች ሁሉ መስማታቸውን እንደተረዳች ከዚያው ጋር የተያያዘ ፍላጎቷን ልትገልጽላቸው በማሰብ እንዲህ ስትል ተናግራለች። ማንም ቢሆን ልጄ ዙበይርን የምደበድበው ከመጥፎ ዝንባሌ ተነስታ ነው ብሎ ካሰበ እጅጉን ተሳሳተ። ልጄን የምቀጣው ብልህና ጀግና እንዲሁም በአውደ ግንባር የጠላትን ኃይል የሚሰባብር ብሎም የጦር ምርኮ ወይም ገኒማ የሚያገኝ ቆራጥ እንዲሆንልኝ በማሰብ ነው። አልሓፊዝ እብኑ ሐጀር አልዓስቀላኒ ኢሷባህ በተሰኘ መጽሐፋቸው እንዳሰፈሩት በአንድ ወቅት ዙበይር ረዲየላሁ ዐንሁ ገና ወጣት ሳለ አንድ በጥንካሬው ከሚታወቅ ሰው ጋር ድብድብ ገጠመ። በድብድቡም ዙበይር የሰውየውን እጅ ስለሰበረው ሰዎች ወደ ክብርት ሶፊያ ረዲየላሁ ዐንሃ ዘንድ በመሄድ ወቀሳ ሰነዘሩ። የእርሷን መልስ ለመሆኑ ዙበይርን በምን ሁኔታ አገኛችሁት? በጀግንነት ወይንስ በፍርሃት? የሚል ጥያቄ ነበር። ከዚህም ሁኔታዋ ለልጇ ያደረገችለት የአስተዳደግ ክትትል ቆራጥና ጀግና ለመሆን እንዳስቻለው እንገነዘባለን። ሀያሉ አላህ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ለነቢይነት መርጦ በመላኩ የኢስላምን ትምህርት ማስተማር ጀመሩ። ነቢዩ ዓለይሂ ሰላቱ ወሰላም ማስተማር በጀመሩ የመጀመሪያዎቹ ዓመታት ክብርት ሶፊያ ረዲየላሁ ዐንሃና ልጅዋ ዙበይር ረዲየላሁ ዐንሁ ኢስላምን በመቀበል የነቢዩ ዓለይሂ ሰላቱ ወሰላም ሶሓቦች ለመሆን በቁ። ክብርት ሶፊያም ረዲየላሁ ዐንሃ በችሎታዋ የኢስላምን እንቅስቃሴ መዘወር ከጀመሩት የመጀመሪያዎቹ ሶሓቦች አንዷ እንደነበረች ይታወቃል። ዙበይር ረዲየላሁ ዐንሁ ለኢስላም ነቢይ ዓለይሂ ሰላቱ ወሰላም ታላቅ አድናቆትና ፍቅር ነበረው። ገና የ15 ዓመት ወጣት ሳለ የኢስላም ጠላቶች ነቢዩን ዓለይሂ ሰላቱ ወሰላም በሕይወት ይዘዋል ወይም ገለዋል የሚል ጭምጭምታ በመስማቱ አእምሮው እረፍት ያጣል። ጉራዴውን መዞ በቀጥታ ወደ ነቢዩ መኖሪያ ቤት አመራ። በዚያም ነቢዩን በመልካም ሁኔታ አገኛቸው። አገር አማን መሆኑን ሲገነዘብ ጭንቀቱ ለቀቀውና ፊቱ በደስታ ፈካ። ነቢዩ ዓለይሂ ሰላቱ ወሰላም ጉራዴውን ከሰገባው መዞ ባዩት ጊዜ ምን ገጠመህ ዙበይር? ሲሉ ጠየቁት።
እርሱም የአላህ ነብይ ሆይ ቤተሰቦች ለርሶ ፊዳ ይሁኑ የኢስላም ጠላቶች እርሶን ገለዋል ወይንም ማርከዋል የሚል ጭምጭምታ ስለሰማው ሁነቱን ለማረጋጋት ወደዚህ መጣው አላችሁ ነብዩም ፈገግ በማለት እንዲህ ሲሉ ጠየቁት ነገሩ ሁነት ቢሆን ኖሮ ምን ታደርግ ነበር እርሱም በልብ ሙሉነት የአላህ መልእክተኛ ሆይ ከመካ ሰዎች ጋር እስክወድቅ ድረስ እፋለም ነበር ሲል መለሰ ነብዩ አለይሂ ሰላቱ ሰላም መካን በመተው ወደ መዲና ሂጅራ ወይም ስደት ባደረጉበት ወቅት ዙበይር ረዲየላሁ ዐንሁ ለንግድ ጉዳይ ወደ ሶሪያ ወይም ሻም ተጉዞ ነበር ከጉዞው በሚመለስበት ጊዜም በመንገድ ላይ ነብዩንና አቡበክር ሲዲቅን አገኛቸው በሁኔታው እጅግ ተደስቶም ለሁለቱ ተላላቅ እንግዶቹ ነጫጭ ጀለቢያ ወይም የአረብ ቀሚስ ስጦታ አቀረበ እነርሱም የተሰጣቸውን ስጦታ በመልበስ ጉዞአቸውን ወደ መዲና አቀኑ እርሱም ወደ መካ ጉዞውን ቀጠለ ዙበይር ረዲየላሁ ዐንሁ ከንግድ ጉዞው መልስ ለጥቂት ቀናት በመካ ከተቀመጠ በኋላ ከናቱ ከሶፊያ ረዲየላሁ ዐንሃና የታላቁ አቡበክር ረዲየላሁ ዐንሁ ልጅ ከሆነችው ክብርት ባለቤቱ አስማእ ጋር በመሆን ወደ መዲና ሂጅራ አደረገ በመንገዳቸውም ለጥቂት ጊዜያት በቁባ ቆይታ አድርገው ነበር በዚያም አስማ አብዱላህ ኢብኑ ዙበይር ረዲየላሁ ዐንሁ የተባለ ልጅ ወለደች የዚህ ልጅ መወለድ ለኢስላም ታሪክ ታላቅ ውለታ አለው ምክንያቱም ወቅቱ አይሁዳውያን ድግምት በማድረግ ከሙስሊሞች ወንድ ልጅ እንዳይወለድ አግደናል እያሉ ይኩራሩበት የነበረ ጊዜ በመሆኑ ነው ከዚህም የተነሳ ሙስሊሞች በአብዱላህ ረዲየላሁ ዐንሁ መወለድ በጣም ተደሰቱ ሶፊያ ረዲየላሁ ዐንሃ ጥሩን ክብካቤ ካደረጉላት ከልጅዋ ከዙበይርና ከባለቤቱ ከአስማ ጋር በመዲና አብራ ኖረች መካ በነበረችበት ጊዜ ሙስሊም በመሆናቸው ሰበብ በተፈጠረ ችግር ከልጅዋ የተወሰነ ጊዜ የመለየት እጣ ገጥሟት ነበር ኢስላምን እንደተቀበሉ መካውያን ነውፈልን ጨምሮ ብርቱ ጠላቶቻቸው በመሆን ያሰቃዩዋቸው ጀመር ሁኔታው አሳሳቢ በመሆኑ ነቢዩ ዓለይሂ ሰላቱ ወሰላም የችግሩ ቀማሽ የሆኑ ሙስሊሞች ሁሉ ወደ ሐበሻ ይሰደዱ ዘንድ መከሯቸው ዙበይርም ረዲየላሁ ዐንሁ ከተጓዦቹ አንዱ ለመሆን በቃ ስደተኞቹ በሐበሻ ለሶስት ወራት ያህል እንደቆዩ ቁረይሾች ኢስላምን ተቀብሏል የሚል የሐሰት ጭምጭምታ ሰሙ በመሆኑ በመካ አማን ወረደ ብለው ወደዚያው ተመለሱ መካ እንደተቃረቡ ሁኔታው የተገላቢጦሽ መሆኑን አወቁ ይሁን እንጂ ከጉዞአቸው አልተመለሱ መካ ገቡ በዚያም ከባድ ችግር ገጠማቸው ለችግራቸው መፍትሄ ያደረጉት አንዳንድ የቁረይሽ ባላባቶችን በመጉዚትነት ወይም ለመጠጊያ በዋስትነት መያዝ ነበር ዙበይር ረዲየላሁ ዐንሁ ابن الاسود يتبالى عند يقريش بالاباتن بموغزيتنت يازا صوفيا رضي الله عنها لتوسنا غزي يتليات لجوان اندغنا لمايت بمچالوا كفتنيا دستا تسمات بدهنا بمملسوم لا الله مسكانا اقربچ صوفيا جغنانا قرات سيت نبرچ በሶስተኛው ዓመተ ሂጅራ ተደርጎ በነበረው የኡሁድ ጦርነት ላይ አንዳንድ ችግር በመፈጠሩ ምክንያት ጦሯን አንግባ ወደ ፍልሚያው ጎራ በመዝለቅ ከዚያ እየሸሹ የነበሩትን የሐፍረት ማቅ እንዲለብሱ አድርጋቸዋለች። በቁጣም ለመሆኑ ነብዩን ጥላችሁ ነው የምትሸሹት ስትል ወቀሰቻቸው። በቁጣ ስሜት እንደተሞላች ወደ ፍልሚያው መስመር አመራች። ነብዩ አለይሂ ሰላቱ ወሰላም ሶፊያ ረዲየላሁ ዐንሃ ወደ ፍልሚያው ቦታ እያመራች መሆኗን እንዳዩ ዙበይርን በመጥራት የወንድሟን የሐምዛን ረዲየላሁ ዐንሁ ሙት አካል እንዳታይ ከመንገድ ይመልሳት ዘንድ አዘዙት። ሐምዛ ረዲየላሁ ዐንሁ ወህሺ ኢብኑ ሐርብ በተባለ ቅጥረኛ እጅ ተገደለ። ሐምዛን ያስገደለችው ሂንድ የተባለች ሴት ስትሆን በበድር ጦርነት ላይ በሐምዛ ረዲየላሁ ዐንሁ እጅ የተገደለው ዑትባ የተባለውን አባቷን ለመበቀል ነበር። ሂንድ ከሐምዛ ሬሳ ላይ አፍንጫና ጆሮአቸውን ቆረጠች፣ እንዲሁም ደረታቸውን በመሰንጠቅ ልባቸውን ቆርጣ
በላችሁ። ዙበይር ረዲየላሁ አንሁ ለእናቱ የነቢዩን ዓለይሂ ሰላቱ ወሰላም ውሳኔ ነገራት። እርሷም ነቢዩ እንድትመለስ ያዘዙበትን ምክንያት ወዲያውኑ ተገነዘበች። እንዲህም አለች፣ የወንድሜ ሬሳ እንደ ተቆራረጠ አውቃለሁ። ነገሩን አልችልም፣ ግና ምን አደርጋለሁ? ፍጹም መታገስ አለብኝ። ነቢዩ ዓለይሂ ሰላቱ ወሰላም ሁኔታዎች መረጋጋታቸውን እንደ ተገነዘቡ ሶፊያ ረዲየላሁ አንሃ የወንድሟን ሬሳ እንድታይ ፈቀዱላት። ሬሳውንም እጅግ አሳዛኝ በሆነ ሁኔታ ባየችው ጊዜ ኢና ሊላህ ወኢና ኢለይህ ለራጅዑን በማለት ፈዛ ቆመች። ጥቂት እንደ ቆየችም አላህ ይምረው ዘንድ ጸሎት በማድረስ እንባዋን አራገፈች። ነቢዩም ዓለይሂ ሰላቱ ወሰላም አምርራ ማልቀሷን ባዩ ጊዜ ራሳቸውን መቆጣጠር ተሳናቸው፣ ዐይኖቻቸው በእንባ ተሞሉ። እርሷን በማጽናናትም እንዲህ አሉ፣ ጅብሪል ሐምዛ ኢብኑ ዐብዱልሙጠሊብ በጀነት የአላህና የአላህ መልእክተኛ አንበሳ በመባል ተጠራ ሲል ነገረኝ። ነቢዩ ዓለይሂ ሰላቱ ወሰላምና ሶፊያ ረዲየላሁ አንሃ በአንድ ቤት ውስጥ አብረው ያደጉ ስለነበሩ በጣም ይዋደዱ ነበር። ሶፊያ ከተከበረ ቤተሰብ የወጣች ሴት በመሆኗ ሁሉም ያከብሯታል። ጀግናና ደፋር ሴትም ነበረች። በቆራጥነቷ ለኢስላምና ለሙስሊሞች ያደረገችው አስተዋጽኦ ፍጹም የሚረሳ አይደለም። በአምስተኛው ዓመተ ሂጅራ በተደረገው የአሕዛብ ጦርነት ላይ ጣዖት አምላኪው ነገደ ቁረይሽና በአረቢያ ይኖሩ የነበሩ ይሁዳውያን በመተባበር የኢስላም ማዕከል በነበረችው መዲና ላይ ጥቃት ከፈቱ። የሴራው ተባባሪ የሆኑት አማጢ ይሁዳውያን ወይም በኑ ቁረይዛዎች ሙስሊሞችን ለማጥፋት ተሰለፉ። ወቅቱ ለሙስሊሞች እጅግ ፈታኝ ነበር። ቢሆንም ከቆራጥነታቸው ዝንፍ አላሉ። ለአላህ ውዴታ ሲሉም ሕይወታቸውንና ሀብታቸውን መሥዋዕት አደረጉ። የኢስላም ጠላቶችን እስከ ሞታቸው ድረስ ለመፋለም ቁርጥ ውሳኔ አደረጉ። በዚህ ወሳኝ ወቅት ሴቶችንና ሕፃናትን ከውስጥ ባንዳዎችና ከአይሁድ በኒ ቁረይዛ ሴራ መከላከሉ ዋነኛና አስፈላጊ ተግባር ነበር። በመሆኑም በነቢዩ ትእዛዝ በአንድ ጥብቅ ግቢ እንዲሰባሰቡና ሐሳን ኢብኑ ሳብት ረዲየላሁ አንሁ ጥበቃ እንዲያደርግላቸው ተደረገ። ምንም እንኳን ግቢው ጠንካራ ቢሆንም ከአደጋ ፍጹም የጠራ አልነበረም። ነቢዩና መላው ሶሓባ መዲናን ከኢስላም ጠላቶች ጥቃት ለመከላከል ተሰልፏል። በግቢው በበኒ ቁረይዛ ክልልም አንዳች ማገጃ ነገር አልነበረም። አንድ ይሁዳዊ በግቢው ውስጥ የነበረውን ሁኔታ ለመቃኘት ወደዚያው ብቅ አለ። በአጋጣሚ እመት ሶፊያ ሰውየውን እንዳየች ሰላይ መሆኑን ተገነዘበች። ይህ ሰው ወደ በኑ ቁረይዛ ተመልሶ በግቢው ውስጥ ሴቶችና ሕፃናት ብቻ መኖራቸውን ሪፖርት ካደረገ ጥቃት እንደሚጥሉባቸው አሰበች። ስለዚህ ጠባቂው ሐሳን ረዲየላሁ አንሁ ይህን አይሁድ እንዲገለው አሳሰበችው። እርሱም በሽታው ባደረሰበት የአካልና የአእምሮ ድክመት ሳቢያ ሊገለው እንደማይችል ገለጸላት። በተጨማሪም ከዚህ ይሁዳዊ ጋር መጋፈጥ ብችል ኖሮ በአሁኑ ሰዓት እዚህ በመቅረት ፈንታ ከነቢዩ ዓለይሂ ሰላቱ ወሰላም ጎን እሰለፍ ነበር በማለት መለሰላት። ይህች ቆራጥ ሴት ከሐሳን ረዲየላሁ አንሁ ይህንን መልስ እንደሰማች አንድ የድንኳን መወጠሪያ ችካል በመንቀል ሰላዩን ይሁዳዊ ጭንቅላቱን በመፈርጠቅ ገደለችው። ከገደለችውም በኋላ ሐሳን አንገቱን እንዲቆርጠው ብትጠይቀው አሁንም እንደማይችል አረጋገጠላት። አማራጭ በማጣቷም እራሷ ቆርጣው ከግቢው ውጭ ጣለችው። የጓዳቸውን መዘግየት ምክንያት ለማረጋገጥ ወደ ግቢው የመጡ የበኑ ቁረይዛ ይሁዳውያን አንገቱ ተቆርጦ ባገኙት ጊዜ የተጠናከረ የሙስሊም ኃይል በቤቱ ውስጥ ይኖራል የሚል ግምት አደረባቸው። ከዚህም የተነሳ ወደ ውስጥ ዘልቆ ለመዋጋት አልደፈሩም። በዚህም ሁኔታ ጀግናዋ ሶፊያ ረዲየላሁ አንሃ በሙስሊም ሴቶችና ሕፃናት ላይ ሊደርስ የነበረውን የይሁዳውያን ጥቃት በማክሸፍ ከታላቅ አደጋ ጠብቃቸዋለች። ይህች ታላቅ ሙስሊም ወይዘሮ በዑመር ኢብኑል ኸጣብ ረዲየላሁ አንሁ የሥልጣን ዘመን በ73 ዓመቷ ከዚህ ዓለም በሞት ተለየች።
أسكرينوام ببقيع مكان مكابر بكبر عرفة بابركتك تلاك سرا بمسلم مهبر سب أمة اسك يوم القيامة اندتا بوسج تنور عليك الله ملكم سرواني ودد اللات انيام بسمان ويمن التكم يرقن والسلام عليكم ورحمة الله تعالى وبركاته.